እያንዳንዱ ቀለም ምን ያመለክታል? ፓራምዞር ፕሮግራም መሰረት ያለንበት አካባቢ ምን ያህል በወረርሽኙ ቫይረስ እንደተበከለ ያስረዳናል። ስለዚህ የዕለት ዕለት ኑሯችን እንዴት እንደምንቀጥል እንረዳለን። ባረንጓዴ ቀለም የተሰየመ አካባቢ አካባቢው ቫይረሱ ዝክተኛ ነው። ስለዚህ የዕለት ዕለት ኑሯችንና ስራችን የምናከናውነው ገላጣ ቦታ እስከ 250 ሰው፣ ዝግ ከሆነ ቦታ ደግሞ እስከ 100 ሰው ድረስ መሰባሰብ ይቻላል። በቢጫ ቀለም የተሰየመ አካባቢ አካባቢው እምብዛም በቫይረሱ ያልተበከለ ማለት ነው። ስለዚህ ገላጣ ቦታ እስከ 100 ሰው፣ ዝግ ከሆነ ቦታ እስከ 50 ሰው ብቻ መሰባሰብ ወይም ስራ ማከናወን ይቻላል። ብርቱካንማ ቀለም የተሰየመ አካባቢ አካባቢው በከፊሉ በከፍተኛ ቦታ የተበከለ ነው ማለት ነው። ስለዚህ ገላጣ ቦታ እስከ 50 ሰው፣ ዝግ ከሆነ ቦታ ደግሞ እስከ 25 ሰው ድረስ ብቻ መሰባሰብ ወይም ስራ ማከናወን ይቻላል ማለት ነው። በቀይ ቀለም የተሰየመ አካባቢ አካባቢው በቫይረሱ የተበከለ ቦታ ስለሆነ ማንኛውንም ስብሰባ ወይም ስራ ማከናወን የሚቻለው ገላጣ ቦታ እስከ 20 ሰው ድረስ፣ ዝግ ከሆነ ቦታ ግን እስከ 10 ሰው ድረስ ብቻ መሰባሰብ ወይም ስራን ማከናወን ይቻላል። ቫይረሱ በፍጥነት የሚዛባ ከሆነ በተጨማሪም አካባቢው ወይም ቦታው ገደብ ሊጣልበት ይችላል። ይህ ማለት ደግሞ እንደ ልብ መውጣትና መግባት አይፈቀድም ማለት ነው። ስለዚህ ለተወሰኑ ነፍስ ወከፍ የሆኑ ስራ ቦታዎች፣ የሌላ ሰው እርዳታ ለሚያስፈልጋቸው ሰዎችና ምግብ ወይም መድኃኒት ለመግዛት መውጣት ይቻላል። ወደ ፖርታል ወይም የብሔራዊ ደህንነት ድረገጽ በመግባት የአካባቢያችሁን ቀለም ማወቅ ይቻላል። በራምዞር ፕሮግራም መሰረት ይህን ወረርሽኝ እናሸንፋለን፣ በፍጥነት ወደ ዕለት ዕለት መደበኛ ኑሯችን እንመለሳለን።